ውድ የቻናላችን ተከታታዮች በዚህ ጥንቅራችን አራት ዋና ዋና መረጃዎችን እናደርሳችኋለን። አብራችሁን ቆዩ። የተባበሩት መንግስታት የጸጥታው ምክር ቤት በታላቁ የህዳሴ ግድብ ጉዳይ ላይ ውይይት እንዲያደርግ በአረብ ሊግ በኩል የቀረበውን ሀሳብ ኢትዮጵያ እንደማትቀበለው አሳወቀች። ኳታር ዶሃ ላይ ተሰብስበው የነበሩት የአረብ ሊግ አባላት አገራት የውጭ ጉዳይ ሚኒስትሮች አወዛጋቢውን የታላቁን ኢትዮጵያ ህዳሴ ግድብን ጉዳይ በተመለከተ ተወያይተው የመንግስታቱ ድርጅት ጸጥታ ምክር ቤት እንዲመለከተው ጥሪ አቅርበዋል። ይህን ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አገሪቱ የአረብ ሊግ የስራ አስፈጻሚ ምክር ቤት ባሳለፈው የውሳኔ ሀሳብ በእጅጉ ማዘኗን ገልጿል። መግለጫው ጨምሮም የአረብ ሊግ ግድቡን በተመለከተ የተሳሳተ አቋም ሲያንጸባርቅ የመጀመሪያው ጊዜ አለመሆኑን ገልጾ ማክሰኞ ዕለት ያወጣውን የውሳኔ ሀሳብ ኢትዮጵያ ሙሉ በሙሉ እንደማትቀበለው አስታውቋል። የአረብ ሊግ ባወጣው መግለጫ ኢትዮጵያ በግብፅና በሱዳን ላይ ጉዳት ከሚያደርስ የተናጠል እርምጃ ካለው የሁለተኛው ዙር የግድቡ ውሃ ሙሌት ተቆጥባ በቅን ልቦና ድርድር እንድታደርግ ጠይቋል። ሊጉ የአባይ ውሃ የግብፅና የሱዳን የህልውና መሰረት እንደሆነ በመጥቀስ አገራቱን የሚጎዳ ተግባር እንዳይፈጸም የጠየቀ ሲሆን የኢትዮጵያ የውጭ ጉዳይ ሚኒስቴርም የአባይ ውሃን በመጠቀም ሚሊዮኖችን ከድህነት ለማውጣት ለምትጥረው ኢትዮጵያም ውሃው የህልውና ጉዳይ ነው ሲል ምላሽ ሰጥቷል። ቢቢሲ እንደዘገበው የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ አዲስ አበባ ውስጥ በሚገኙ መኖሪያ ቤታቸው ውስጥ በቁም እስር ላይ ከአንድ ወር በላይ መቆየታቸው እንዳሳሰበው አምነስቲ ኢንተርናሽናል ገለጸ። የኦሮሞ ነጻነት ግንባር አንጋፋ የኦሮሞ ፖለቲካ ድርጅት ሲሆን አቶ ዳውድ ኢብሳም በሊቀመንበርነት ግንባሩን በስደት ለበርካታ ዓመታት ሲመሩ ቆይተው ከሁለት ዓመት በፊት ነበር ወደ አገር ቤት የተመለሱት። በአምነስቲ ኢንተርናሽናል በአፍሪካ ቀንድ የሰብአዊ መብት አጥኚ የሆኑት አቶ ፍሳ ለቢቢሲ እንደገለጹት የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ከሚያዝያ ወር ጀምሮ ነው በቁም እስር ላይ የሚገኙት። ሊቀመንበሩ ከቤት መውጣት የተከለከሉት ፖሊስ ካለ ፍርድ ቤት ትዕዛዝ መኖሪያቸውን ፈትሾ ኮምፒውተሮችንና የሞባይል ስልኮችን ጨምሮ የኤሌክትሮኒክስ መገልገያዎችን በቁጥጥር ስር ማዋልን ተከትሎ እንደሆነ ተገልጿል። ከዚያን ቀን በኋላ ፖሊስ ማንም ሰው ከቤቱ እንዳይወጣና ወደ ቤቱም እንዳይገባ የከለከለ ሲሆን አሁን በቤት ውስጥ ምግብና ሌሎች መሰረታዊ ነገሮች አልቀው ወይም እያለቁ ሊሆን ስለሚችል አቶ ዳውድ ያሉበት ሁኔታ እና ደህንነታቸው አሳሳቢ መሆኑን አምነስቲ አመልክቷል። እስካሁን ባለስልጣናት በኦነግ ሊቀመንበር ላይ ምንም አይነት ክስ ያላቀረቡ በመሆናቸው በአስቸኳይ ከቁም እስሩ ነፃ እንዲወጡ ጨምሮ ጠይቋል። በምስራቅ ጎጃም ዞን በሁለት ወራት ውስጥ ለለቅሶና ለሰርግ በተተኮሰ ጥይት 12 ሰዎች ተገድለዋል። በአማራ ክልል በተለያዩ አካባቢዎች ለደስታ ማድመቂያ ወይም በሐዘን ወቅት በሚተኮስ ጥይት የሚሞቱ ሰዎች ቁጥር እየጨመረ ነው። ችግሩ በብዛት ከሚስተዋልባቸው የክልሉ ዞኖች መካከል የምስራቅ ጎጃም ዞን አንዱ ሲሆን በዞኑ ሁሉም ወረዳዎች ችግሩ እንደሚያጋጥም የዞኑ ፖሊስ መምሪያ የኮሚኒኬሽንና ሚዲያ ባለሙያ ዋና ሳጅን ስሜነ በላቸው ለቢቢሲ አረጋግጠዋል። ዋና ሳጅን ስሜነ በየጊዜው የጦር መሳሪያ አጠቃቀምን በተመለከተና በተለያዩ ስነስርዓቶች ላይ የሚደረግ ተኩስን አላስፈላጊነት ሁሉንም የአካባቢውን የጸጥታ መዋቅር በመጠቀም ግንዛቤ ለማስጨበጥ ጥረት እየተደረገ መሆኑን አመልክተዋል። ነገር ግን በአካባቢው በለቅሶና በሰርግ ስነስርዓቶች ወቅት በሚተኮስ ጥይት ተመተው የሚሞቱ ሰዎች ቁጥር በአሳሳቢ ሁኔታ እየጨመረ ነው ብለዋል። ይህ ዘገባ እስከተጠናቀረበት የግንቦት ወር ድረስ ከሚያዝያ ወር አንስቶ ከፋሲካ በዓል ወዲህ በምስራቅ ጎጃም ዞን ብቻ ለሰርግና ለለቅሶ ተብሎ በተኮሱ ጥይቶች 18 ሰዎች ጉዳት ደርሶባቸዋል። በዚህም የ12 ሰዎች ሕይወት ያለፈ ሲሆን 6 የሚሆኑት ደግሞ በተለያየ ደረጃ የሚገለጽ ጉዳት ደርሶባቸዋል። በተለያዩ አጋጣሚዎች በሚተኮስ ጥይት ሳቢያ የሚደርስ ጉዳትን ለማስቀረት ለማህበረሰቡ የጦር መሳሪያ አያያዝንና ህገወጥ ተኩሱን በተመለከተ በተደጋጋሚ የግንዛቤ ማስጨበጣ ስራ ቢሰራም እምብዛም ለውጥ እንዳላመጣ ዋና ሳጅን ስሜነ አመልክተዋል። ሁሉም የጸጥታ መዋቅር በተገኘው አጋጣሚ ህገወጥ ተኩሱን ለማስቀረት ጥረት እያደረገ ቢሆንም ነዋሪው ሰርግና ለቅሶን በጥይት ማድመቅን እንደ ባህል በመውሰድ ከተግባሩ ሊቆጠብ አለመቻሉን አክለዋል። በተለይ በሰርግ ላይ በአብዛኛው የሚተኮሰው በስካር ስሜት ውስጥ በመሆን ስለሆነ በቸልተኝነት በእንዝላልነት እንዲሁም መሳሪያን መቆጣጠር ባለመቻል ምክንያት የሚከሰቱ አደጋዎች መሆናቸውን ዋና ሳጅኑ ተናግረዋል። በአብዛኛው በጉዳቱ ሰለባ የሚሆኑት የሰርገኞቹ የቅርብ ቤተሰቦችና አጃቢዎች እንደሚሆኑ ገልጸው አልፎ አልፎ አደጋው ሙሽሮች ላይ የሚደርስ አጋጣሚ መኖሩንም አክለዋል። አሜሪካ ኢትዮጵያን ጨምሮ ከ114 ሀገራት ውሻዎች እንዳይገቡ አገደች።
በብዱሻ ስጋት የተነሳ ኢትዮጵያን ጨምሮ ከ113 ሀገራት ውሾች ወደ አሜሪካ ለአንድ ዓመት ያህል እንዳይገቡ ታገደ። የአሜሪካ በሽታዎች መቆጣጠሪያና መከላከያ ማዕከል እንዳስታወቀው እገዳው የተጣለው ባለፉት 6 ወራት የብዱሻ በሽታ ከፍተኛ ስጋት አለባቸው ከተባሉ ከ110 ሀገራት በሚመጡ በሁሉም አይነት የውሻ ዝርያዎች ላይ ነው። እገዳው የተጣለው በኮሮና ቫይረስ ወረርሽኝ ወቅት ሰዎች ከተለያዩ ሀገራት የሚያስመጧቸው የተለያዩ አገልግሎት የሚውሉ ውሾች ቁጥር በከፍተኛ ሁኔታ መጨመሩን ተከትሎ ነው። እስካሁን ወደ አሜሪካ ከገቡት ውሾች መካከል በመቶዎች የሚቆጠሩት ከብዱሻ በሽታ ነፃ መሆናቸውን የሚያመለክት ሐሰተኛ ሰርቲፊኬት መቅረቡን ማዕከሉ አስታውቋል። ወደ አሜሪካ የሚገቡት ውሾች ጤናና ደህንነት ለማረጋገጥና ህዝቡን ከተለያዩ የብዱሻ በሽታ ቫይረሶች ለመጠበቅ ይህን እርምጃ መውሰድ አስፈላጊ ነው በማለት የበሽታ መከላከያ ማዕከሉ ባወጣው መግለጫ ላይ አመልክቷል። እገዳው ኬንያን፣ ግብፅን፣ ብራዚልንና ሩሲያን ጨምሮ ከበርካታ ሀገሮች የሚመጡ ውሾች ወደ አሜሪካ እንዳይገቡ የሚከለክል ነው። አሜሪካ ውስጥ ውሾች በመደበኛነት የሚከተቡ ሲሆን የብዱሻ በሽታ ከ15 ዓመት በፊት ከሀገሪቱ እንደጠፋ ይነገራል። ነገር ግን በሽታው በሌሎች ሀገራት የተስፋፋ ሲሆን በዚህ ሰበብ በየዓመቱ 59,000 ያህል ሰዎች ለሞት ይዳረጋሉ። ውድ የቻናላችን ተከታታዮች፣ አዳዲስ መረጃዎችና ቪዲዮዎች ሲጫኑ በጊዜ እንዲደርሳችሁ የአዲስ አድማስን ዩቲዩብ ላይክና ሰብስክራይብ አድርጉ። ቸር ጊዜ።